ለማንኛውም አሪፍ ቆይታ ያደረግን ይመስለኛል እስቲ እኔ ደግሞ አንድ ቀል ቲፕ ላርግላችሁና ወደ ቀጣዩ ፕሮግራም ደግሞ እንሄዳለን ከቤት እንዴት እንደተባረርኩ ማለት ከቤት እንዴት ውጣ እንደተባልኩ ምን ታስተውስ ቀልድናትና ልጆኜ ነው ትዝ ይለኛል ማዘር የባል ግዜ ደርሶባት ስጋ መግዣ ብር አልነበራትምና ቅርጫ ስጋ ሰው ሁሉ ሲያስገባ በጣም አይምሯን ይነካትና ሄዳ ከገበያ በቆሎ ትገዛና በቆሎን በኮባ ተቅለላው ልክ ቅርጫ ስጋ እንደተይዞ እንደሚመጣ በዘምቢል ምናምን ይዛ ዛሬውን ቅርጫው ገብቷል ምናምን አለች እኔ ደግሞ ነቅቻለሁ እሺ አልኳት ደጅ እየተጫወትኩ ነው እዛ ከጎረቤት ጋር ጻብናት የጎረቤት የሷን የኑሮ ደረጃ እንዲያቁባት ማትፈልግም አንገቷን አወጣችና ባጥር በኩል ዛሬዬ አለች አበት ጠምሴ ሆነለቀቀል ፈልፍላሽ ቆየው ስላት ተባረሃል እንዳትመጣ ከእንግዲህ ተብዬ ተባረርኩ እንግዲህ በዚህ ምክንያት ተመልሼ ማልሄድኩም ማለት ነው እናንተስ እስቲ የግል ገጠመኞቻችሁ ይኖራሉ ከዚህ በታች በምታየው ስልክ ቁጥር ብታደርሱ መልሰን ወደ እናንተ እናደርሳለን ማለት ነው ሚሊዮን ፊልም ፕሮዳክሽን ነው ይህንን ፕሮግራም ወደ እናንተ እያቀበለ የሚገኘው አሪፍ ጊዜ እናሳልፋለን ብለን እናምናለን ማተናል በጨዋነት አምሮብናል ይላል ጨቦ ዘዶ ይባላሉ እንተዋወቅ በድጋሚ የዚህ ባር ጋላፍ ነኝ ተቆጣጣር ነኝ ሙሽራ ምድር ነኝ ሳትከፍል የገባሁለት ወጣል ቀልድ ልነግር ነው ፍሬንድ ይኸው እንደዚህ እንደምታየው ሙሽራ ማለት እንደዚህ ሙሽራ ጫቅሶ ነው ምንድር በቀን 50 ሰው 60 ሰው ይጋባል ብዙ ታሪክ አለ አንዱ መጣና እንደዚህ ቀውጥ ሳግ ድግስ ምናምን እዚህ ጋር አንድ ካውካዋ መድረክ የሚያቀናብር ሰውዬ ምናምን መጣ በቃ ክርባትና ጉርባን ባላችሁበት ቁጭ ቀጭ በል ለሙሽራ አንድ ጥያቄ አለ ምናምን ሙሽራ ኮፈስ ብሎ ብራም ሱፊ ነው ፈጋግ ብሎ ያይ እሺ ሙሽራ አንድ ጥያቄ ልጠይቅ እስከዛሬ ስንት ሴት ታውቃለህ ጥሩ ጥያቄ ነው ስምንት የሴት ቤተሰብ ማለት ስድስት ነው ምን እያለ ነው ይላል የሴት ቤተሰብ ቅርታ ቅርታ እውነት እውነት ልናገር ሶስት ነው ባቆ ሶስት ሴት አቃለ ሰውዬ አባት ቅርታ ምንም አላቅም ከነ ብርጭቆ ይነኛል ሰውዬ ሽንቱ መጣ ብቻ እንደዚህ የሚያው ብዙ ታሪክ አለ አንዱ ደግሞ በቅርብ ሚስቱን የፈታ ሰውዬ ሰርግ ተጠርቶ መጣ እዚህ ባርግ ነው እዚህ ጫቦነት እኮ እኛ እኮ ነው በእናትህ የሚነግርህን ነገር እኮ ነው እንትን የሚልና መጣና ሰርግ ተደግሶ ምናምን የሰው ሰርግ ሊጋበዝ መጥቶ እሺ እሺ ኩራትና ቁርባን አሁን አንድ እንግዳ እንጋብዛለን ወደ መድረክ ለሙሽሮች ትምህርትም እንደምሆን ብለን አንዳንድ ጥያቄ እንጠያየቃለን እባክህ አቶ ተፈራ ወደዚህ እኔን ነው አቶ ተፈራ ወደዚህ መጣ እሺ ለሙሽሮች ትምህርት እንደሆን ትዳሪ በምንድን ነው የፈረሰው ንገራቸው እስቲ በምንድን ነው የፈረሰው ሲል ለልማት ተፈልጎ እንግዲህ ክብራትና ክብራን ተመልካቾቻችን ዛሬ እንዴት ነው ፕሮግራማችን ፈሽ ነበር ተመችቷችኋል ወዳችሁታል ከወደዳችሁት እንግዲህ በዚህ ስልክ ቁጥር እየደወላችሁ አመስግኑን ያልወደደውም ካላሰበ አስተያየቱ መስጠት ይችላል እንግዲህ እኔ በዚሁ ልሰናበታችሁ ነው ከመሰናበቴ በፊት እስቲ አንድ ቃል ወደ እናንተ ፓስ ይደረግ አይመስላችሁ አዎ ይመስለኛል እኔ ብዙ ጊዜ ጎረቤታሞች ይጋጫሉ እና ሰውየው ሁልጊዜ የሚስቱ ንግሯን ያጥባታል እግሯን ያጥባታል ሁሉ ጊዜ በጣም እየተጣሉ እየተዘዳደቡ ምናምን እግሯን ያጥባታል እና አንድ ቀን ግራ ገባኝ እንዴ አቶ ከበደ ለምንድን ነው ሁሌ ትጣላላችሁ እየተዘዳደባችሁ እግሯን ግን ታጥባታል ለምንድን ነው ስለው ዘርዬ እኔ የምተኛው በግርጌ ነው ይባላል አሃ ተመልካቾቻችን እንዴት ነበር ቆይታ ተመችቷችኋል ፕሮግራማችን እንግዲህ እስካሁን እንዳያችሁት ቆንጆ ነበር ማለት ይቻላል ሀሳብ አስተያየታችሁን እንግዲህ ከዚህ ስር በመታየት ስልክ ቁጥር ብታደርሱን እኛም መልሰን ራሳችንን እያሳደግን ወደ እናንተ እንመጣለን ማለት ነው አዳዲስ ምርጥ ምርጥ ልጆች ደግሞ አሉ በሚቀጥለው ሳምንት ምርጥ ምርጥ ልጆችን ይዤ ነው የምመጣላችሁ ሚሊዮን ፊልም ፕሮዳክሽን ነው ይህንን ፕሮግራም ወደ እናንተ እያደረሰ ያለው ፕሮግራሙን ደግሞ የሚያሳልጠው ማን ነው እንዶ ሸበላው ነዋ እስቲ አንዴ ራፕ እናድርግና እንለያይ
ودوان من دمامات ودوان من دلامامات إني أبا من النكالن بمرة كالتا يلا ودوان دم وقابط تاي ثا من النكر خلل لبات إن تين كلات من فسانس ميبلو خشن نكا إيهم برنامج تكفت سدنا يا ماكمات of course إن أنا يا ماكمات دكتور زرونيني